ከአዲስ አበባ ፖሊስ ኮሚሽን በተገኘ መረጃ ባለፉት 2 አመታት ብቻ በከተማዋ በደረሱ 58280 አደጋዎች የ819 ሰዎች ህይወት አልፏል። በ3752 ሰዎች ላይ ከባድ የአካል ጉዳትና በ2042 ሰዎች ላይ ቀላል የአካል ጉዳት የደረሰ ሲሆን 51667 የንብረት ጉዳትም ደርሷል። ለነዚህ አደጋዎች መበራከት የተለያዩ ምክንያቶች ቢጠቀሱም እንደ ፌደራል ስነ ምግባርና ጸረ ሙስና ኮሚሽን ጥናት በዋናነት በአሽከርካሪ ማሰልጠኛ ተቋማት በአሰልጣኞች የሚተገበሩ የአሰራር ጥሰቶች በሰልጣኞች ዘንድ በቅሬታ ተነስተዋል። መንጀፍቃዱ ይመጣልሃል አትፍራ ወድቀሎ ብለ አትፍራ 10 ሺህ ብሩን ብቻ አንጣ አልሰጠህም ብየው ነው የተፈተንኩት። ጠየቃሉ ቅሬታም ያቀርባሉ ያረምነው አለ ፍቃዳቸውን የነጠቅናቸው አሰልጣኞች አሉ እንደዚህ አይነት ችግሮች አሉ። ምንም ይሄ የሚካር ነገር አይደለም። በተመሳሳይ የጥናቱ ግኝት እንደሚያሳየው መንጃ ፍቃድ ለማውጣት ወደ ማሰልጠኛ ተቋማት የሚገቡ ሰልጣኞች በቀን የተመደበላቸውን የአንድ ሰዓት የተግባር ስልጠና በተገቢው መንገድ አይሰለጥኑም። በተጨማሪም የቃሊቲ አዲስ አሽከርካሪ ቁጥጥር ቅርንጫፍ ጽፈት ቤት በ2010 ያከናወነው የኦዲት ሪፖርት እንደሚያሳየው ሰልጣኞች ያልሰለጠኑበት የመንጃ ፍቃድ ደረጃ የተሰጣቸው መሆኑን ያሳያል። ከሰለጠኑበት ደረጃ በላይ የተሰጡ ህገወጥ መንጃ ፍቃዶችን ብንመለከት ሞተር ሆነው ነገር ግን የተሰጣቸው ህገወጥ መንጃ ፍቃድ ህዝብ አንድ ነው። እነዚህ ደግሞ 85 የሚሆኑ ሰልጣኞች በደረቃ አንድ ሰልጥነው የህዝብ አንድ ይወሰዱ 21 የሚሆኑ ሰልጣኞችን በተመሳሳይ ሞተር ህዝብ 2 13 ሰልጣኞች ሞተር ሰልጥነው ደረቅ 2ን ይወሰዱ 7 የሚሆኑ ሰልጣኞች በሞተር ሰልጥነው ታክሲ 2 ብዛታቸው 19 ነው ሞተርን ሰልጥነው አውቶ ይወሰዱ 7 ሰልጣኞች ናቸው ማለት ነው። በአጠቃላይ ስንመለከት 165 ሰልጣኞች ከሰለጠኑበት ደረጃ ውጪ የሆነ መንጃ ፍቃድ ወስደዋል። ሞተርና ህዝብ አንድ መረጃ የለን። እንኳን በካታጎሪ ሰልጥኖ ያለ ካታጎሪ የተሰጠው ቀርቶ ቤቱ ተቀምጦ የሚመጣለት ሰውም እኮ ነበር ማለት ትልቅ ነው ችግሩ ለማለፍ ፈልቂ። የፌደራል ትራንስፖርት ባለስልጣን ባወጣው የምዘና መመሪያ መሰረት አንድ ማሰልጠኛ ተቋም የጥራት ደረጃው ተመዝኖ ከ85 በታች ውጤት ካመጣ ፍቃዱ ይሰረዛል ይላል። የአሰራር መመሪያው ይህን ይበል እንጂ በ2009 ዓ.ም ተመረተ በባለስልጣን መስሪያ ቤቱ በተደረገ ምዘና ከደረጃ በታች የሆኑና ችግር አለባቸው ተብለው የተለዩ 4 ያሽከርካሪ ማሰልጠኛ ተቋማት ላይ እርምጃ ሳይወሰድ ከ3 ዓመታት በላይ ስልጠና መስጠታቸው ታውቋል። መዘጋት ነበረበት ለምን እንዳልተዘጋም እኔ መረጃውም የለኝም ግን ደግሞ መዘጋት ነበረባቸው። እነዚሁ ተቋማት ደግሞ በጣም በሚገርም ሁኔታ 2012 ላይ ስንመዘግ ችግር ያለባቸው ተቋማት ናቸው። ስለዚህ ይሄ እናንተ ችግር ነው ማለት ነው። የመስራ ቤታችሁ ችግር ነው። የተቋሙ ችግር ነው። እነዚሁ ማሰልጠኛ ተቋማት በ2012 ዓመተ ምህረት ዳግም ብቁ አይደላችሁም ተብለው በመዘና የተሰረዙ ቢሆንም በዚህ ውጤታቸው የመዘገባቸውን ሰልጣኞች የጊዜ ገደብ ሳይቀመጥላቸው እያሰለጠኑ መሆናቸውን የአይናችን ክፍል በማሰልጠኛ ቦታቸው በመገኘት መመልከት ችሏል። የኛ ተማሪዎች ገና ብዙ ተማሪ አለን። እስቲል አሁንም 90 ምናምን ተማሪ አለ ያልተፈተነ ተማሪ። ማክሲመም ሊፈጅባቸው የሚችለው 3 ወር በጣም 3 ወር ማለት ጥቅምት ዳር እስከ ታህሳስ መጨረስ ነበርባቸው። አሁን ታህሳስ አልፎ ጥር የካቲት መጋቢት ገብተናል። ሚያዝያ ውስጥ ሁሉ ገብተናል። ተግባር ትምህርት እያሰለጠነ ያለ ተቋም ካለ ግን አሁንም በተጨባጭ እሱ ስተ ስለሆነ እሱን እናርማለን እርምጃ እንወስዳለን። እነዚህ ችግሮች በአጠቃላይ ሲደመሩ በዘርፉ ላይ ከፍተኛ አሉታዊ ተጽዕኖ ነው ሊፈጥር የሚችለው ከህይወት ጋር የተያያዘ በመሆኑና ለነዚህ ላነሳ ነው ላመናቸዋቸው ችግሮችን ኃላፊነት ብትወስዱት እናንተ ናችሁ ማለት ነው። እንደ ተቋም እንወስዳለን ማለት ተቋሙ ላይ ያሉ ችግሮች አሉ። እነሱን ችግሮች ደግሞ ያው ኃላፊነትም ስለወሰድ ነው አሁን ለማስተካከል ጥረት እያደረግን ያለነው።